ሰላም ሰላም፣ የተከበራችሁ ወዳጆቼ ሰላማችሁ በያላችሁበት እንደ ባህር አሸዋ ፍስስ ይበልልኝ እያልኩኝ የነገ እሁድ ጨዋታዎችን የያዘ ቲኬት በዚህ መልኩ ቀምሬ ልቅቄዋለሁ። ኢትዮፕ ነኝ የዘወትር የአበሻ ቤቲንግ ቀመር ቀማሪው። ዛሬ አሪፍ የሰራ ነው ቲኬት በአሪፉ ይሄደልን ይመስላል። ወደ ዝርዝር ጉዳዩ ከመግባቴ በፊት በመጀመሪያ ሰብስክራይብ በማድረግ ቀጥላችሁ ደግሞ ላይክ በማድረግ የኢትዮፕን ዩቲዩብ ቻናል በማበረታታት እንድታግዙኝ በትህትና ጠይቃለሁ። ወዳጆቼ የዚህኛው ኮድ መሀል ላይ ካልሆነ ደግሞ በተለመደው አቀማመጥ ላይ ታገኙታላችሁ። እኛ ሁሌ ኮዱን እናስቀምጣለን። የለም ኮዱን አጣ ነው ለምትሉ ደንበኞች ኮዱ በፍጹም አታጡትም። ኮዱ እዚህ ላይ ያለ በትዕግስት ቪዲዮን ማየት ብቻ ነው የሚጠበቅባችሁ። ወደ መጀመሪያ ጨዋታ ስንሄድ ክለብ ብሪጅ የቤልጅየሙ ክለብ ብሪጅ በሜዳው ያሸንፋል ነው ያልነው። እኛ በቆረጥንበት ሰዓት እንግዲህ 2.13 ኦድ ነበር። ዚስ ኢዝ አወር ማክሲማም ኦድ በነገራችን ላይ። ቀጥሎ ሰረንቲና ከዩዲኔዜ ነው። ሰረንቲና ከዩዲኔዜ ኢታሊ ሴሪኤ ላይ የምታገኙት ሰለረንቲና ይህንን ጨዋታ ካጣ አቻ ከወጣ ራሱ የመውደቅ እጣ ፈንታ ነው የሚገጥመው። ስለዚህ ለዚህ ነው ወጥሮ የሚጫወተውና ዊን ያልነው። በአንጻሩ ዩዲኔዜ ይህንን ጨዋታ ለዝና ነው ወደ ሜዳ የሚገባው፣ ምንም ጥቅም የለውም። ጋይስ ወደ ሶስተኛው ስንሄድ ስስሎ ከኤሲ ሚላን የሚጫወቱት ይሆናል። ኤሲ ሚላን ከሜዳ ውጭ ሂዶ ከ11 ዓመት በኋላ ያገኘው ዋንጫ ይበላዋል ወይስ በሳስሎ ተሸንፎ ያጣዋል የሚለው ስለሚፈርድበት። በነገራችን ላይ ኤሲ ሚላን ከበላው የኢታሊ ሴሪኤ ከ11 ዓመት በኋላ ይሆናል ማለት ነው። ስለዚህ ቀጥታ ለኤሲ ሚላን ነው የሰጠ ነው። ሌላኛው ወደ ኢንተር ሚላን እንሄዳለን። እዛው ኢታሊ ሴሪኤ ላይ ነው ያለሁት ጋይስ። ኢንተር ሚላን ሳምፖዶሪያን ያስተናግዳል። ኢንተር ሚላን ደግሞ ይህንን ከሸነፈና ኤሲ ሚላን አቻ ኦር ከተሸነፈ ኢንተር ሚላን ዋንጫውን ይበላዋል ማለት ነው። ስለዚህ ኢንተር ሚላንም ላለ መሸነፍ ኦር ለማሸነፍ ግዴታ ነው የሚጫወተው፣ ጀስት ላይክ ኤሲ ሚላን ማለት ነው። ሌላኛው ጨዋታ ኦሳሱና ከማላርኳ ነው። ይሄ ስፔን ላሊጋ ውስጥ ገብቻለሁ። አሁን ወደ ስፔን ላሊጋ መለስ በሉና እዛ ላይ ጠብቁኝ። ማላርኳ ከሜዳ ውጭ ነው የሚጫወተው። ይህንንም ወሳኝ ነጥብ ነው፣ ላለመውደቅ ነው የሚጫወተው። ስለዚህ ሁለቱም ኦሳሱናም አሪፍ የሚባል አቋም ስላለ አትሊስት ይገባባሉ ብለን ሂደነዋል። ይህንን ጨዋታ ጋይስ ያላችሁትን አስተያየት ኮሜንት ላይ ያስቀመጣችሁ፣ እንዲሁም የዩቲዩብ ቻናሉ ሼር በማድረግ ሌላ ሰው እንዲያየው ማድረግ አለባችሁ ጋይስ። አሪፍ ነገር ስናገኝ ወደፊት አሪፍ ነገር እንሰራለን። ባርሴሎና ከቪያሪያል ነው። ይህንንም ሜቢ ቪያሪያል ሊጠቅመው ይችላል። ይህንን ወደ ኮንፈረንስ ሊግ እና ኤሮፓ ሊግ ለመቀላቀል ለባርሴሎና ግን የቅንጦት ጨዋታ ማለት ይቻላል። ስለዚህ ሁለቱም ይገባባሉ ነው የምንለው ጋይስ። ሌላኛው ጨዋታ ወደ ሲቪያ ነው መስላችሁ። ሲቪያ አሁንም ስፔን ላይ ነው ያለ ነው። ሲቪያ ከአትሌቲክ ቢልባው ነው። ይሄ ጨዋታ ወሳኝ ጨዋታ ነው፣ ለሁለቱም የሚጠቅም ጨዋታ ነው። ስለዚህ ሲቪያ ከተሸነፈ ኢሮፓ ሊግ ኦር ከቻምፒየንስ ሊግ ሊወጣ ይችላል። ስለዚህ እንዳይሸነፍ አትሊስት ደብል ቻንስ ሰጥቸዋለሁ። አትሌቲኮ ቢልባውም ካሸነፈ ወደ ኮንፈረንስ ሊግ ስለሚያስገባ ወጥሮ ይጫወታል። ሆኖም ግን ሴቪያ በሜዳው ስለሆነ በደጋፊው ፊትና በሜዳው ያሸንፋል ኦር ደግሞ አቻ ይወጣል ብለነዋል፣ ያስኬዳል ይህንን ጨዋታ። ሌላኛው ወደ ተወዳጁ የእንግሊዝ ፕሪምየር ሊግ ስንመለስ ደግሞ ሊቨርፑል ከወልቭስ ነው። በነገራችን ላይ ሲቲ ጫና ውስጥ ገብቶ ሲጫወት አይችልም። ባለፈው ከማድሪድ ጋር ያደረገው ጨዋታ እንደ ትዝብት መውሰድ እንችላለን። ስለዚህ ይሄንን ጨዋታ ሊቨርፑል ያሸንፈዋል የግድ። ሊቨርፑል ኦልሞስት ከተሸነፈም ካሸነፈም ሲቲ ካሸነፈ ስለሚያጣው፣ ሊቨርፑል ግን ለማሸነፍ ፈታ ብሎ ይጫወታል ብለን ቀጥታ ሰጥተነዋል። ሌላኛውና የመጨረሻው ቶተንሃም ደግሞ ቻምፒየንስ ሊግ ቦታውን ለማስከበር ከኖርዊች የሚያደርገውን ጨዋታ ቀጥታ ሰጥተነዋል። ያሸንፋል፣ ምክንያቱም አርሴናል አሸንፎ ዛሬ ነገ ቶተንሃም አቻ ወር ከተሸነፈ የቻምፒየንስ ሊግ ቦታውን ይለቀዋል። ለዛ ነው ቀጥታ የሰጠነው። በአንጻሩ ኖርዊች ደግሞ መውደቁን አረጋግጠዋል። ኢትስ ኦልሬዲ ሪሌትድ ጀስት የፋይናሉ ለአርሴናል ደጋፊዎች በጣም በሚያሳዝን ሁኔታ ነገ የግድ ማሸነፍ አለበት። አርሴናል አሸንፎም የቶተንሃም ውጤት ይጠብቃል። ስለዚህ ያለው
ሁኔታ አርሴናል ቀጥታ ሰጥተነዋል። አርሴናል ማሸነፍ አለበት ኤቨርተንን። ኤቨርተን ደግሞ ባለፈው እንዳያችሁት ሜዳው ድብልቅልቅ እንዳደረጉት አልፈዋል፣ ማለት ከመውደቅ ተርፈዋል። ለዛ ነው ባለፈው የሰራነው ትኬት ኤቨርተን ላይ ዊን ኦር ሁለት ጎል ያገባል ያልነው። ጨርሰናል ጋይስ፣ ይህንን ትኬት አሪፍ ትኬት ነው። ዛሬ 705 የሚሰጠን ትኬት ነው የሰራሁት። ስንት ነው ኦዱ ካላችሁ 51 ኦድ ነው። ከትናንትና በ20 ኦድ ጨመር ይላል። በስንት ብር ነው ካላችሁ ደግሞ በ15 ነው። እስኪ ደስ ይበላችሁ። ዛሬ በዚህ መልኩ ኦዱ አሳያችኋለሁ። ስለዚህ ኦንላይን ኮዱም እዚህ ላይ ይኸውላችሁና፣ ኦንላይን ኮዱም ይሄ ይመስላል። ኮፒ ቢኤም የዲቴይል ጨዋታ ላሳያችሁ ጋይስ፣ እንደምታዩት ነው እንግዲህ ይህንን 15 በ15 ነው ያልኳችሁ። ሾፕ ቁጥሩ ላሳያችሁ እንግዲህ በ15 መጥቼ በ15 ፕሌስ ቤት ብየዋለሁ። ያው 13 47 09 የእሁድ ቤቲንግ ዩቲዩብ ቻነል ላይ የተለቀቀ ትኬት ነው። በያላችሁበት ይመቻችሁ። ሰብስክራይብ ማድረግ እንዳትረሱ። ባባይ